كتغراي معراباوي زون تفناقلو باسكفي هونيتا بغيزياوي متلايا يميغنيو يتغراي معراباوي زون تفناقايوچ باسچكواي ودقياچو مملس اندميگباچو تگلصا زاري يتغراي غيزياوي استدادر پريزيدنت كاميريكا يا افريكا قند ليو ملكتنيا غار باكياهيدوت وييت ببريتورياو سمممنت مسرت كقياچو تفناقلو بغيزياوي متلايا كامپوچ يميغنيو يمعراب تغراي زون نواريوچ باسچكواي مملس يگباچوال بلوان وييتون اسملكتو پريزيدنت گيتاچو ردا باگاروت تچماري مرجا يپريتورياو سمم ነት እንዳይተገበር በቀጣይነት የኤርትራ መንግስት እየፈጸመ ያለው ጸረ ሰላም ተግባራት የስምምነቱ ሌላኛው ተግዳሮት መሆኑ በአንክሮ ተወያይተንበታል ብለዋል። በስምምነቱ መሰረት የተጀመረው የዲሞቢላይዜሽን ተግባራት እንደተጠበቀው እንዳይፋጠን የሀፍት ምንጭ እጥረት ትልቅ ማነቆ መሆኑንም በውይይቱ ተመልክተናል ብለዋል አቶ ጌታቸው። ከዚህም በተጨማሪ በትግራይ የሰብአዊ ረድኤት ላልተገባ ዓላማ ባዋሉ አካላት በስፋት የምርምርና የማጣራት ስራ እየተሰራ ሲሆን በዚህ ተግባር ተሰማርተው የተገኙ ተገቢው ህጋዊ እርምጃ እንደሚወሰድባቸው የገለጹት ፕሬዝዳንት ጌታቸው ረዳ ሆኖም የተቋረጠው አስቸኳይ የሰብአዊ እርዳታ ድጋፍ ዳግም እንዲጀምር ጥያቄ ማቅረባቸውን በማህበራዊ ትስስር ገጻቸው ባጋሩት መረጃ አመላክተዋል። በትግራይ በምግብ እጥረት ህይወታቸውን የሚያጡ ከአምስት አመት በታች ጨቅላ ህፃናት ቁጥር እየጨመረ መሆኑ የትግራይ ጤና ቢሮ ገለጸ። አዲስ ስታንዳርድ የትግራይ ጤና ቢሮን ጠቅሶ እንደዘገበው ትግራይ ውስጥ ባለው አስከፊ ማህበራዊ ቀውስ በምግብ እጥረት ህይወታቸውን የሚያጡ ጨቅላ ህፃናት ቁጥር በፍጥነት ጨማሪ ያሳየ ነው ብሏል። በወርሃ መጋቢትና ሚያዝያ ብቻ በምግብ እጥረት ተጠቅተው ወደ አይደር ሆስፒታል የሚመጡ ህፃናት 28 በመቶ ጨማሪ ማሳየቱን የሆስፒታሉ ሐኪም ዶክተር ንጉሰ ለአዲስ ስታንዳርድ አረጋግጧል። በትግራይ ጤና ቢሮ የስነ ምግብ አስተባባሪ ሞገስ ባህረ ስላሴ ለአዲስ ስታንዳርድ በሰጡት ማብራሪያ የተመጣጠነ ምግብ ባለማግኘታቸውና ባስከፊ የምግብ እጥረት ህይወታቸው እየተከጠፈ ያሉ የትግራይ ህፃናት ልዩ ትኩረት ይሻሉ ብለዋል። በትግራይ ጦርነት ከተከፈተበት ጊዜ ጀምሮ በጤና ተቋማት 3000 የሚሆኑ ህፃናት ለሞት የተዳረጉ ሲሆን ከነዚህ መካከል የሰላም ስምምነቱ ከተፈረመ በኋላ 230 ህፃናት በምግብ እጥረት ህይወታቸውን አጥተዋል ብለዋል። የህፃናት መከንጨርን ለመከላከል የሚሰራ የሰቆጣ ስምምነት ፕሮጀክት በትግራይ ለሚያከናውናቸው ተግባራት የሚውል የ10.8 ሚሊዮን ዶላር በጀት መመደቡ ተገለጸ። ዛሬ በመቀለ ከተማ በተጀመረው የሰቆጣ ስምምነት ፕሮጀክት የምክክር መድረክ ላይ ይፋ እንደተደረገው ፕሮጀክቱ የተከዘ ተፋሰስን ተከትሎ በትግራይ 13 ወረዳዎች ላይ ለሚያካሄደው የመከንጨር መከላከል ፕሮጀክት አስመልክቶ በተዘጋጀው ውይይት ነው ይህ ይፋ የሆነው። በጤና በስነ ምግብ በግብርና የውሃ አቅርቦትና መስኖን ያካተተ ያካቢ ጥበቃ እንዲሁም ትምህርትና ማህበራዊ ጉዳዮች ላይ ህፃናትና እናቶች ላይ ትኩረት ያደረገ የመከንጨር መከላከል ስራዎች እንደሚከናወኑም ተገልጿል። የትግራይ ቋንቋዎች የሳይንስና ምርምር ቋንቋ እንዲሆኑ የሚያስችል ሳይንሳዊ መጽሔት በሚጀመርበት አገባብ ምክክር ተካሄደ። የትግራይ ቋንቋዎች አካዳሚ ባዘጋጀው የምክክር መድረክ እንደተገለጸው ህብረተሰቡ በቋንቋው የተጻፉ የምርምርና የሳይንስ ውጤቶች ሲቀርቡለት ሁለንተናዊ ለውጥ ለማረጋገጥ ያስችለዋል ተብሏል። የትግራይ ጊዜያዊ አስተዳደር የሳይንስና ቴክኖሎጂ ሴክሬታሪያት ካቢኔ ኃላፊ ዶክተር አልጋንሽ ተሰማው ባስተላለፉት መልእክት የሚታተመው የሳይንስ መጽሔት የትግራይ ቋንቋዎችን በማሳደግ ረገድ ትልቅ ሚና እንደሚኖረው ተናግረዋል። የትግራይ ቋንቋዎች አካዳሚ ዳይሬክተር ዶክተር ዳንኤል ተፍሉ በበኩላቸው የምርምርና ጥናት ምሁራን ስራዎች የሚቀርቡበት የሳይንስ መጽሔት ለትግራይ ቋንቋዎች ብቻ ሳይሆን አጠቃላይ እድገቱን በማፋጠን ረገድ ወሳኝ ሚና እንደሚጫወት መግለጻቸውን ባልደረባችን ዳንኤል ገብረ እግዚአብሔር ዘግቧል።